ትናንት አልቅሰሻል፣ ትናንት ተሰብረሻል፣ ትናንት ብዙ ዋጋ ከፍለሃል። በዚህ ምክንያት ሐዘን ውስጥ አለ፣ በዚህ ምክንያት ልብ በጣም ከብዷል። ግን እግዚአብሔር ያስቀጥልሃል። በኢዮብ ምዕራፍ 11 ቁጥር 16 ላይ መከራንም ትረሳለህ እንዳለፈው ውሃት። ማይ ጂሰስ ማይ ጂሰስ። አዎ ሰውነት ተልቷል፣ አዎ ሰውነት በስብሷል። አምናለሁ፣ ግን አንድ ነገር አምናለሁ፣ የተሃድሶ ታይም ነው። አሜን አትልሞን። በበሽታ ያለቀሳችሁ ትናንትና ነው ለቅሶ፣ ዛሬ ደስታ ቀን ነው። በሁኔታ ያዘናችሁ ትናንትና ነው ሐዘን፣ ዛሬ ጌታ ቸኩል ይልሃል። ሄይ ቸኩል ቸኩል። አንድ ሰው ዘሎ እስቲ እራመዳለሁ ይበለኝ እስቲ። ሄይ ጸናለሁ በል እስቲ። ጸናለሁ ጸናለሁ ጸናለሁ። ሚሞሪህን ቀይር፣ ሚሞሪህን ቀይር። የትናንትናን የሚያስታውስህን ቀይር። መከራው አልፏል፣ ይኸው ተመልከቱ። እርኩሰቱ አልፏል፣ ጭንቀቱ አልፏል፣ ዋጋ መክፈሉ አልፏል፣ የተዛባብሽ አልፏል።